አደጋ የተጎዱ ወገኖች የሰብአዊ ድጋፎች በተገቢው ይደርሳቸው እንደሆነ ይናገራሉ። በአደጋው የተፈናቀሉ ዜጎች አሁን ላይ ከስጋት ነጻ በሆነ ስፍራ በእግዚአብሔር መስፈራቸውና የሚደረግላቸው ድጋፍም ህይወታቸውን እንዲመሩ ያስቻለ እንደሆነ ነግረውናል። ምንና አጎተናጣ ሁለት ቤተሰቦችናጣው ማለት ነው። ሁለት ቤተሰቦችን ባጣሁኝም መንግስት ከጎነ ሆኖ ከነጋር የተለያየ ነገሮችን ለኔ የሚያስፈልገኝ ለኛ ለአካባቢያችን የሚያስፈልገውን የተለያየ ግብአቶችን አቅርቦ ከኛ ጋር አልቅሷል። ምግብ ጋር በተገናኘ የተለያየ ምግቦችን ያቀርቡልናል። አደጋው ከተደረሰበት ጊዜ ጀምሮ እስካሁን ድረስ ጌታ ይመስገን መንግስት ለኛ አለ የሚለው እኛ ተረድተናል። ተፈናቅለን ከወጣንበት ጊዜ ጀምሮ ለኛ መጠለያ ሰርቶ በመጠለያ ውስጥ እንድንገባ እዛ ውስጥ እንድናርፍ ሰርተን የምንበላበት ምግብ ደሞ ምግቦችን በአግባባው ሁኔታ ሳይወዘግብ በጥሩ ሁኔታ ለኛ ያስረከበን ነው። አድጋው ለተፈናቀሉ ዜጎች እየተደረገ ያለው የሰብአዊ ድጋፍ ስርጭትን በስፍራው የተመለከቱት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ወቅቱ ዝናባማ ከመሆኑ ጋር ተያይዞ ተጨማሪ አደጋ እንዳይከሰት በአንድ ስፍራ የማሰባሰብ ስራ መሰራቱን ተናግረዋል። ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ጉዳት የደረሰበት ቦታ ላይ ነው የምንገኘው። እዚህ አካባቢ እንግዲህ በሶስት ካምፖች የሚገኙ ህብረተሰብ ክፍሎች አሉ። እዚህ ላይ የሰበሰብናቸው ሰዎች አሁን የዝናቡ ሁኔታም እየጨመረ በመምጣቱ አደጋውም በሌሎች ላይ እንዳይሰፋብን ለማድረግና በቀጣይ ደግሞ በዘለቄታዊነት ራሳቸውን ችለው እንዲኖሩ የሚያስችል ድጋፍ ለማድረግ ወደ አንድ ቦታ ሰብስበናቸው በድንኳን ውስጥ ይገኛሉ። እዚህ የሚገኙ ሰዎች እንግዲህ በቀጣይ በሚመጣው ከዚህ በፊት በደረሰው አደጋ ምክንያት ቤታቸው ንብረታቸው የወደመባቸው ሰዎች ይገኛሉ። ከዛም አልፎ ተርፎ ደግሞ ለአደጋ ስጋት ይሆናሉ ብለን የስጋት ቦታዎች ናቸው ብለን በጥናት የተረጋገጡ ቦታዎችን የሚገኙ ሰዎችን እያወጣናቸው ነው የምንገኘው። በጊዜያዊ መጠለያ ላሉ ዜጎች ድጋፍ በአግባቡ እየደረሰ መሆኑን አስታውቀዋል። ሁሉም እዚህ የሚገኙ ሰዎች ያው በእለት የሚያስፈልጋቸውን ድጋፍ አደጋው ከደረሰበት ቀን ጀምሮ የሚላክላቸው ድጋፍ በአግባቡ እየደረሳቸው ይገኛል። ዛሬ ደግሞ ለሁለተኛ ጊዜ የተጠቀሙትን ምግብ ተጨማሪ ምግብ የሚሰጣቸውን ሙሉ ፓኬጅ እየሰጠን ነው የምንገኘው። ዱቄት፣ ዘይት፣ የልብስ የጽዳት መሳሪያ፣ የጽዳት እቃዎች እንዲሁም ደግሞ አሁን እየወጡ ላሉት ደግሞ ፍራሽ፣ የሚለብሷቸው ብርድ ልብሶች፣ አንሶላ እነዚህን የመሳሰሉትና እለታዊ ምግብ የሚመገቡትን እየሰጠን ወደ መጠለያቸው እንዲገቡ እያደረግን ያለው። ኢትዮጵያውያን የተጎዱ ዜጎችን ለመደገፍ ከጫፍ ጫፍ መረባረባቸውን እየጠቀሱት አስተዳዳሪው አሁን ላይም በዘላቂነት ተጎጂዎችን ለማቋቋም ለሚደረገው ጥረት ድጋፋቸው እንዳይለያቸውም ጠይቀዋል። ችግር ላይ ገጥም የሚችልበት ቦታ ላይ እንዲሰፍሩ የማድረግ ስራ እንሄዳለን ማለት ነው። እንግዲህ ኢትዮጵያውያን ወገኖቻችን ሌላም ቦታ የሚገኙ እስካሁን ያደረጋችሁትን ድጋፍ ለህዝቡ በአግባቡ እያደረስን እንገኛለን። ቀጣይም በዘለቄታዊ መንገድ መፍትሄ እንድንሰጣቸው በገንዘብ ማቋቋሚያ የሚሆኑ የፋብሪካ እቃዎችን በመደገፍ እንድታግዙን ጥሪያችንን አሁንም እናስተላልፋል። በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ውሃ መስኖና ማዕድን ቢሮ ኃላፊው ኢንጂነር አክሊሉ አዳኝ አካባቢው ላይ በተደረገው ጥናት መሰረት ዜጎችን ለአደጋ ተጋላጭ የሚያደርግ ሆኖ በመገኘቱ በአካባቢው ያሉ ነዋሪዎችን ከስፍራው ለማራቅና በሌላ አካባቢ ለማስፈር እየተሰራ ስለመሆኑ አስረድተዋል። አካባቢውን ስናስጠናው በተለያዩ ባለሙያዎች ሪኮመንድ የተደረገው በኤሪያው ላይ ያለው ሰው ወደ ሌላ አካባቢ መነሳት እንዳለበት ነው ሪኮመንድ የተደረገው። በዛ ምክንያት እዚህ አካባቢ አሁን ወደ 6500 የሚሆን አርሶ አደር በጊዜያዊ መጠለያ ስር ነው ያለው። ሁለት አይነት ድጋፎች ናቸው የሚሰጡት። አንደኛው ድጋፍ የአስቸኳይ ጊዜ ድጋፍ ነው። ከአስቸኳይ ጊዜ ድጋፍ አኳያ በርካታ የሚበሉ ምግብ ነክ የሆኑ ጉዳዮች ቀርበዋል። እንደገና ደግሞ ምግብ ነክ ያልሆኑ ቁሳቁሶችም ቀርበዋል። በአሁኑ ሰዓት ህብረተሰቡ ስጋት ካለበት ኤሪያ ወጥቶ ጊዜያዊ መጠለያ ስር ነው ያለው እና የክልሉ መንግስት ከሚመለከታቸው ፌዴራልና ረጂ ድርጅቶች ጋር በመሆን ለሰዎቹ የሚያስፈልገው ነገር እያደረሰ ይገኛል። አሁን ህብረተሰቡ በጣም ሳይኮሎጂካሊ ዲስተርቢድ ከሆነበት ወደ መረጋጋት እየመጣ ነው ያለው።